ከህብረተሰቡ በደረሰ በ በአንድ ግለሰብ መኖሪያ ቤት በተደረገ ብርብራ 27 የተለያዩ ሽጉጦችና ከ ቶ በላይ የሽጉጥና የክላሽን ኮድ ተተኳሽ ጥይቶች ከሁለት ተጠርጣሪዎች ጋር ተያዙ ኮንስታብል አለም አለምጃለም ዝርዝር አለው የጦር መሳሪያዎቹ ከተጠርጣሪዎቹ ጋር በቁጥጥር ስር እየዋሉት ጥር 14 ቀን 2015 ዓ ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 በተለምዶ ሃና ማርያም ቀጠና 3 ተብሎ ከሚጠረው አካባቢ በአንድ የግለሰብ መኖሪያ ቤት ውስጥ ተሸሽጎ የተገኘ ነው በአዲስ አበባ ፖሊስ የተወርዋሪ ኃይል ሻለቃ ሁለት ምክትል ሻለቃ መሪ የሆኑት ምክትል ኢንስፔክተር ጎሳከድር ከድር እንደተናገሩት ከአካባቢው ህብረተሰብ ለጸጥታ አካላት በደረሰው ጥቁማ ፖሊስ የመበርበሪያ ትእዛዝ በመያዝ በግለሰብ መኖሪያ ቤት ባደረገው በርበራ 21 ፋልኮት 6 የቱርክ ሽጉጦች 245 የሽጉጥ ጥይት 78 የክላሽንኮቭ ጥይት አራት የክላሽ ካርታ አራት የክላሽ ማህደር ና አንድ የክላሽ ሰደፍ ከሁለት ተጠርጣሪዎች ጋር መያዛቸውን ገልጸዋል ከህብረተሰቡ ጥቁማ መጣ በጥቁማ መሰረት ያው ቦታ ላይ ህርን ቦታውን ከበባ አርገን የፍርድ ቤት ትእዛዝ በፍርድ ቤት ትእዛዝ ያው ቤቱ ፈተሻ አረግን ወደ ሀያ ሰባት ሽጉጥና የክላሽ ጥይቶች ሰባ ስምንት የክላሽ ጥይቶች በተመሳሳይ ወደ ሁለት መቶ አርባ የክላሽ ካርታ በተመሳሳይ ወደ አራት የክላሽ ካርታም ይዘናል እንደነዚህ አይነት የጦር መሳሪያዎች በግለሰብ እጅ የማያዙ መሆኑን ህብረተሰቡ በመረዳት የከተማችንን ሰላምና ጸጥታ ለመጠበቅ ህብረተሰቡ ለጸጥታ አካላት እያሳየ ያለውን ተባባሪነት አጠናክሮ እንዲቀጥል ምክትል ኢንስፔክተር ጎሳ ከድር በመልእክታቸው አሳስበዋል ህዝቡ ከፖሊስ ጎን እንዲቆም ነው ያው ጠቆማዎቹ ከመጣ እንደዚህ አይነት ጦቁማ ህዝቡ እንዲጠቆመን ነው ከህዝቡ ውጪ የሚወጣ ነገር የለም በህዝቡ ነው ህዝቡ እንደዚህ አይነት ሲያመጣ ያው እኛም ጥሩ ሆነ ስራ እንሰራለን እንደዚህ አይነት ስራዎቹ ጥሩ ነው የሚለው ነገር ነው የሚያስተላልፈው ለህዝቡ ህዝቡም ጥቁማውን ይቀጥሉ ነው በዚሁ